አሁን የምንገኘው ራሳችሁንና አገልግሎታችሁን በማስተዋወቅ እንጀምራለን። ወርሺፕ ቲም ላይ በመዝሙር አገልግላለሁ። በፊት ልጆችን አስተምር ነበር። ቤተክርስቲያና እንደው በልጆች ላይ ያላት አያያዝ እንዴት ነው? አቦነሽ የምትባል አንድ አስተማሪያችን ነበረች። እሷ ነበረች ብዙ ውስጥ ከተከታተለኝ ነበረችው። አንተ በዛብህ ስለዚህ ወደ ዮኒ ኒድ እሺ በትዝታ ውስጥ ተሰብጥቷል ብዙ አለ ማለት ስና ክብር የልጆች ጉባኤ ውስጥ አንድ ላይና ክብር ነበርና እንደው እንደዚህ አጭበርብራችሁ ደግማችኋት እኔ ደግሜያለሁ። ለናሙና ያክል ራሳቸው አዘጋጅተው ፕሮዳክሽኑን ጨርሰው ስክሪፕቱን ጽፈው ለኛ ካሳዩን ፊልሞች መካከል አንዱ ለሳምፕል እንደ ናሙና አይተን እንመለሳለን። ዶክተር ኢሳያስ ሽዋንግዛ ይባላል። ለ11 አመት በላይ በኩላሊት ህክምና ወይም ደግሞ በዲያሊሲስ ላይ እየሰራው ገኛለሁ። እንግዲህ ዛሬ ከእናንተ ጋር ላወራ ያለሁት የቴክኖሎጂ አዲክሽን ምን ይመስላል? ደብሊዩኤችኦ እንግዲህ ለእያንዳንዱ በሽታ ክላሲፊኬሽን ያወጣል። ስለዚህ ኢንተርኔት አዲክሽን እና ያንን እንዴት ነው እየተወጣችሁ ያላችሁት? እንደው እስቲ በዚህ ጉዳይ ላይ እንድትነግሩ ምክንያቱ ካልመቀረጸው የጻፍናቸው ደግሞ አሉ የደረሱ። ስለዚህ እነዛን ለመስራት ወደፊት ለሚሄድ ደግሞ በነገራችን ላይ እናንተ አይደላችሁ ምትጋጩት ሐሳባችሁ ነው ሐሳብ ነውና የ እንደ ማለት የጎፈሪ ስሎጋናችንን እሱ ልበለውና